አሁን ደግሞ ፓርት 2 ቪዲዮ ይዤላችሁ መጥቻለሁ። ኢንክሉሲቭ ሚዲ ኤግዛም ማለት ነው። ኢንክሉሲቭነስ ሚዲ ኤግዛም ፓርት 2 እንግዲህ ማቺንጉ ጀምሮ ምርጫውም የሚካተትበት ፓርት ነው። በፓርት 1 ቪዲዮ ትሩ ፎር ኦር ፎልስ ኩዌሽኖችን በደንብ እንዳያየንና ቲፖችን በደንብ መከተል ያለባችሁን ቲፖች በደንብ አሳይቻችኋለሁ ፈተናውን ለመስራት። ፓርት 2 ላይ ደግሞ ማቺንጉን እና ምርጫውን መንሰራ ይሆናል። በተቻላችሁ መጠን አብራችሁ ቆዩ። ፓርት 1 ቪዲዮ ላላያችሁ ደግሞ ኮሜንት ላይ የዚህ ቪዲዮ ኮሜንት ላይ አስቀምጥላችኋለሁ። ፓርት 3 ቪዲዮ ሰርች ያለው የሱንም ኮሜንት ላይ አስቀምጥላችኋለሁ። የቴሌግራም ቻናልም በአሁኑ ሰዓት ከ8000 በላይ ተማሪዎች በደንብ የምንወያይበት ቻናል አለ፣ የቴሌግራም ቻናል። የሱንም ኮሜንት ላይ አስቀምጥላችኋለሁ። እንግዲህ አብረን እንቀጥል ማለት ነው። የመጀመሪያው ምርጫ ኮሎመን ኤ ላይ ዲስኦርደር ካራክተራይዝድ ባይ ፕሮብለምስ ሰች አስ ፋይቲንግ ዲስኦቢዲየንስ አለመታዘዝ ምናምን እንደዚህ አይነት ነገሮች ወይም አቴንሽን ሲክ የምናደርግ ከሆነ በጣም አቴንሽን ሌሎች ሰዎች እንዲሰጡን የምንፈልግ ከሆነ ይላል። ይህ አይነት ዲስኦርደር ምን ይባላል ይላል። ሁለተኛው ጥያቄ ደግሞ ዲስብሊቲ ዛት አፌክትስ ኢንዲቪዥዋልስ ኤቢሊቲ ቱ ዩዝ ሂዝ ኦር ሄር ቦዲ ኦር ሞቢሊቲ ኤንድ ሞተር ስኪልስ ይላል። ዘ ዲስብሊቲ ካራክተራይዝ ባይ ሲግኒፊካንት ሊሚቴሽን ኢን ቦዝ ሜንታል ፋንክሽኒንግ ኤንድ አዳፕቲቭ ቢሄቪየር ይላል። አራተኛው ዲስኦርደር ካራክተራይዝ ባይ ሊሚቴሽን ኢን ዩዝ ኦፍ ቪዥን ቱ ኮሚኒኬት በቃ እይታን ያለመጠቀም ይላል። አምስተኛው ደግሞ የዲስኦርደር አይነት ሆኖ ዛት ሜ ማኒፌስት itself in imperfect ability to listen think and speak ይላል። እንግዲህ በኮሎመን ቢ ፓርት ደግሞ ለርኒንግ ዲዚቢሊቲ ይላል የመጀመሪያው። ቢ ደግሞ ኢንተሌክቹዋል ይላል። ሶስተኛው ሲ ፊዚካል ይላል። አራት ዲ ኢንተርናላይዚንግ ቢሄቪየራል ዲስኦርደር ይላል። ኢ ደግሞ ኦቲዝም እና ኦቲዝም ስፔክትረም ይላል ዲስኦርደር ይላል። ኤፍ ደግሞ ሴንሰሪ ኢምፔርመንት ይላል። ጂ ደግሞ ኤክስተርናላይዚንግ ቢሄቪየራል ዲስኦርደር ይላል ማለት ነው። እንግዲህ እናዛምዳቸው ማለት ነው፣ እንዳመጣጣቸው እንሸኛቸው። እሺ እሺ፣ እንግዲህ የመጀመሪያው ዲስኦርደር ካራክተራይዝ ባይ ፕሮብለም ሰች አስ ዲስኦቢዲየንስ ምናምን ይላል። ይሄ እንግዲህ የመጀመሪያው ጥያቄ መልሱ ምንድን ነው? ኤክስተርናላይዚንግ ቢሄቪየራል ዲስኦርደር ነው የሚሆነው ማለት ነው። ኤክስተርናላይዚንግ ቢሄቪየራል ዲስኦርደር ነው የሚሆነው። ካራክተራይዝ ባይ ፕሮብለም ሰች አስ ፋይቲንግ ዲስኦቢዲየንስ ቴምፐር ቴንት ታንትረምስ ምናምን የሚለው ማለት ነው። እንደ አቴንሽን ሲክ የምናደርግ ስለሆነ አቴንሽን ለምሳሌ ከሌሎች ሰዎች ነው አቴንሽን የምንፈልገው፣ አቴንሽን እንዲሰጡ የምንፈልገው። ስለዚህ ለዛ ነው ኤክስተርናላይዚንግ ያለው። ዲ ነው ምርጫ ዲ ነው የሚሆነው መልሱ ማለት ነው። ምርጫ ዲ ይሆናል መልሱ ማለት ነው። ሁለተኛው ዲስብሊቲ ዛት አፌክትስ ኢንዲቪዥዋልስ ኤቢሊቲ ቱ ዩዝ ሂዝ ኦር ሄር ቦዲ ኦር ሞቢሊቲ ኤንድ ሞተር ስኪልስ የሚለው ፊዚካል ነው። ለምን ቢባል ቦዲ ይላል ሰውነታቸውን ቦዲያቸውን በዲያቸውን ምን ማድረግ ማንቀሳቀስ አለመቻል፣ ይሄ ፊዚካል ዲስኤቢሊቲ ይባላል ማለት ነው። ሶስተኛው ዲስኤቢሊቲ ካራክተራይዝድ ባይ ሲግኒፊካንት ሊሚቴሽን ኢን ቦዝ ሜንታል ፋንክሽኒንግ ኤንድ አዳፕቲቭ ቢሄቪየር ይላል። ሜንታል ፋንክሽን አእምሯችን መቼም ከኢንቴሌክቹዋል ጋር ነው የሚያያዘው። አዎ ከኢንቴሌክቹዋል ጋር። ስለዚህ ለዛ ነው ሜንታል ፋንክሽኒንግ ሳይኖረው ሲቀር ይሄ ኢንቴሌክቹዋል ዲዚብሊቲ ተብሎ ይጠራል ማለት ነው። አራተኛው ዲስኦርደር ካራክተራይዝ ባይ ሊሚቴሽን ኢን ዘ ዩዝ ኦፍ ቪዥን ይላል። ቪዥን ማለት የእይታ ችግር ማለት ነው። እሱ ደግሞ ሞር የሚዛመደው ከሴንሰሪ ኢምፔርመንት ጋር ነው። ኢምፔርመንት ማለት አለመቻል፣ አቅም ማነስ ስለሆነ መታወር አይነት ነገር ስለሆነ ማለት ነው። ሴንሰሪ ኢምፔርመንት ይሆናል። ኤፍ ማለት ነው፣ ምርጫ ኤፍ ማለት ነው። ሌላው አምስተኛው ዲስኦርደር ዛት ሜይ ማኒፌስት ኢትሰልፍ ኢን ኢምፐርፌክት ኤቢሊቲ ቱ ሊስትን ቲንክ ይላል። ዲስኦርደር ዛት ሜይ ማኒፌስት ኢትሰልፍ ኢን ኢምፐርፌክት ability to listen think speak read write spell or to do mathematical calculations ይላል። እኛው ደግሞ learning disability ነው። ምክንያቱም mathematical calculation ምናምን writing ምናምን መናየው ከምን ጋር ስለሚያያዙ ነው? ከ
ትምህርት ጋር ስለሚያያዙ ነው ለርኒንግ ዲዛብሊቲ ያልናቸው ማለት ነው። ስለዚህ አይ ሆፕ እነዚህ አዛምዶች እንደገባችሁ ተስፋ አደርጋለሁ። ለርኒንግ ዲዛብሊቲ ከማቴማቲካል ጋር ምናምን ያልነው ነው። ኢንተሌክቹዋል ደግሞ ከአእምሮአችን ብሬናችን ጋር ፊዚካል ከአካላችን ጋር ኢንተርናላይዚንግ ይሄኛው አልገባም መሰለኝ። ሴንሰሪ ኢምፔርመንት ከአይናችን ጋር ኤክስተርናላይዚንግ ሲኪንግ አቴንሽን ያለው ማለት ነው። አቴንሽን መፈለግ ያለው ማለት ነው። አሁን ደግሞ ሌላኛው ፓርት ኦፍ ኩዌሽን ምንድነው መሰላችሁ? ራይት አፕሮፕሪየት ወርድ ይላል። ብላንክ ስፔስ ላይ ደርሰናል ማለት ነው። አን ኢንስትራመንት ሪኮመንድ ቱ ቢ ዩዝድ ባይ ብላይንድ ስቱደንትስ ብላይንድ ወይም ማየት የተሳናቸው ተማሪዎች እንዲይዙት የሚመከር ለመጻፊያ ምናምን ነገር ነው የሚለው። ይሄን እንግዲህ ሁላችንም እናውቀዋለን። መቼም ማያውቀው የለም ብዬ ብሬልን ማያውቀው አለ ብዬ አላስብም። ብሬል ራይተር ወይም ብሬል ታይፕ ራይተር የሚባለው ነው ማለት ነው። ስለዚህ ብሬል አላችሁ። በተለምዶ እንደው ብሬን እንላለን እና ብሬል ነው ስሙ የሚባለው። ስለዚህ ለመጻፍ የሚጠቀሙበት ማለት ነው። IQ is primarily used to measure. IQ measure የሚያደርገው እንግዲህ ኢንቴሊጀንስ ነው። ኢንቴሊጀንስ ችሎታችን ወይም አቅማችን ነው፣ ወይም ኮግኒቲቭ አቢሊቲያችን ነው። የእውቀት የአእምሮ ሚዛናችን ነው፣ አመዛዛኝነታችን ነው። ሞር IQ ይለካ የሚችለው የሚለውን እንድትወስዱ ማለት ነው። እንግዲህ አሁን ወደ 15 የሚሆኑ ምርጫዎች ይቀሩናል። ቤተሰብ 15 የሚሆኑ ምርጫዎች ይቀሩናል። 15 ምርጫዎች ይቀሩናል። እሺ አሁን እንግባ ማለት ነው። ወደ ምርጫው እንግባና የተወሰነ ነገር እንበል ማለት ነው። ምርጫው ላይ እንግዲህ ያለው ጥያቄ ምንድን ነው? Choose which one of the following is true about medical mobility disorder ይላል። medical model of disability የሆነው የትኛው ነው? true የሆነው ስለዚህ ይላል። A ምርጫ views disability as a consequence of discrimination, prejudice and exclusion ይላል። Works on identifying environmental barriers and needs of disabled person ይላል። C ደግሞ gives more attention to impairment and views disability as pathology ይላል። D ደግሞ maintains the lack of information, communication and education prevent persons with disabilities from participating on equal basis ይላል። የመጀመሪያው ጥያቄ ማለት ነው። እንግዲህ አንደኛው ጥያቄ መልሱ ሲ ነው የሚሆነው ማለት ነው። ለምን ቢባል ሲ የሚሆነው ምክንያት gives more attention to impairment and views disability as pathology የሚለው ነው የሚሆነው ማለት ነው። ሲ gives more attention to impairment and views disability as pathology ማለት ነው። medical model of disability ያው ሞጁሉ ላይ ነው ያው ዳይሬክትሊ ያለው ማለት ነው። ሞጁሉ ላይ ያለ በደንብ እንድታዩት መክራለሁ። ነገር ግን መልሱ የሚሆነው ሲ ነው ማለት ነው። ወደ ሁለተኛው ጥያቄ ስንመጣ ፎር ቺልድረን ዊዝ ላንጉጅ ዲስኦርደር ያለባቸው ህጻናት ሞርፎሎጂካል ፕሮብለም ምንን ይገልጻል ይላል። ሞርፎሎጂካል ፕሮብለም ኤ ኢንኤቢሊቲ ቱ አንደርስታንድ ሩል ሲስተምስ ኦፍ ኮምባይኒንግ ወርድስ አንዱን ወርድ ከሌላ ወርድ ኮምባይን የምናደርግበትን ሩል ያጣሉ ማለት ነው፣ ወይም አይችሉም ያንን ሩል ይላል የምርጫ። ቢ ደግሞ አንደርስታንድ ስትራክቸራል ሲስተምስ ፎር ወርድ ኮንስትራክሽን ወርድ ኮንስትራክት እንዴት እንደሚደረግ አያውቁም ይላል፣ ወይም አይችሉም እንደዚህ አይነት ነገር። ሲ ደግሞ አንደርስታንድ ኤንድ ኢንተርፕሬት ዋት ሳምዋን አስ ሰው ያለውን መረዳት አለመቻል ማለት ነው። ዲ ደግሞ አንደርስታንድ ሩል ዛት ገቨርን ሳውንድ ኮምባይኔሽን የሳውንድን ጥምርታ ወይም ሳውንድ አንዱ ሳውንድ ከሌላው ሳውንድ ጋር ያለውን ኮምባይኔሽን እንትን ማድረግ አይችሉም አንደርስታንድ ማድረግ አይችሉም ነው የሚለው። መልሱ እንግዲህ ሞርፎሎጂካል ዲስኦርደር ማለት ቢ ነው የሚሆነው። ኢንኤቢሊቲ ቱ አንደርስታንድ ስትራክቸራል ሲስተምስ ፎር ወርድ ኮንስትራክሽን። ይሄ ብዙ ጊዜ ፈተና ስለሚመጣ እንዲት ይዙ ትጋብዛችኋለሁ። ምክንያቱም
مورفولوجيكال ديس اوردر بتاع موساين قال سلوونه معناته بتاع موساين حرج نو مورفولوجيكال ديس اوردر معنات ستراكشرال سيستم وورد انديت كونستراكت انديميدرك بلانجوج است عالم موق عالم اتشال نو معناته مردات عالم اتشال نو معناته ثالثኛው ጥያቄ ላይ سنመጣ which one of the following is not cause for vulnerabilities ይላል vulnerability cause ሊሆን የማይችል የትኛው ነው ይላል A. Gender equality ይላል B. Low level of education C. Rapid population growth ይላል D. Poverty ይላል እና hunger ወይም ረሃብ ይላል ሊሆን የማይችለው ማን ነው እንግዲህ more ወደ A ነው የሚያመዝነው ማለት ነው gender equality ነው ለምን ቢባል ሌሎች አሁን negative ቃላት ናቸው በቃ ሁሌም እንደምላችሁ exception የምትጠቀሙት ግማሹ ኔጌቲቭ ይሆናል ግማሹ ደግሞ ፖዚቲቭ ይሆናል ማለት ነው አራተኛው which one of the following is neural system neurological system related to physical impairment ይላል arthritis ነው amputation ነው muscular dystrophy ነው ወይስ spinal bifida ነው bifida ነው የሚለውን እዚ ላይ እንምረጥ ማለት ነው neurological system related ይሆኑ የትኛው ነው አራተኛው ጥያቄ ማለት ነው spinal bifida ለምን ቢባል spinal cord እንግዲህ አምሮዎችን ጋር የተገናኘ ነው ከneurological ጋር የተገናኘ ነው spinal cordን ማያቀውሶ አለ በያላስብን ከአምሮዎችን ጀምሮ እስከ መቀመጫችን ድረስ ያለው part የሚወርደው በጫንቃችን በኩል ማለት ነው spinal cord ይባላል spinal bifida ደግሞ neurological system related physical impairment ነው ማለት ነው ያው ባትሪያችንም ስላለቀ ያላሁን ያስኩላችሁ ቪዲዮ ይሄንን ይመስላል በፓርት 3 ደግሞ የቀሩትን ቪዲዮዎች ከአምስት ጀምሮ የሚቀጥሉትን ቪዲዮዎች ምን አይሆናል ፓርት 3 ቪዲዮና ፓርት 1 ቪዲዮ ኮሜንት ላይ አስቀምጥላችኋለሁ እሱን ማየት አትርሱ የቴሌግራም ቻናሉንም እንደዛው አድርስ ከሆናችሁም ሰብስክራይብ እንዳይረሳ ባይ